ሰላም እንዴት ናችሁ? በዛሬው ቪዲዮ እዚህ ጋር እንደምታዩት ቬክተር ፕሮዳክትን እናያለን። ፓርት 1 ነው። ፓርት 2 ኔክስት የምንሰራለት ይሆናል። ስለዚህ ከቴክስታችሁ ሐሳብ በመነሳት እያየን እንሂድ። ይህ ኖት ቴክስታችሁ ላይ ፔጅ 35 ያለ ነው። ቬክተር ፕሮዳክት The vector product of two vectors is when two vectors are multiplied together to produce another vector. If it is given by the formula vector A cross vector B is equals to magnitude of vector A times magnitude of vector B times sin theta times n hat የምትላለች እንደዚች አይነት ስናነባት n hat ነው የምንላት where እዚህ ጋር ያለው absolute value of A and absolute value of B are the magnitudes of vectors A and B respectively. Theta is the smaller angle between vector A and vector B. Theta is between 0 degree and 180 degree, and n hat is a unit vector which is perpendicular to the plane that vectors A and B are in ይላል። እያንዳንዱን ነገር እያብራራን እንሄዳለን። በቀላሉ አንደርስታንድ ታደርጉታላችሁ ብዬ ባሰብኩት መንገድ እያሳዩአችሁ እሄዳለሁ። Suppose vectors A and B are given እነዚህ ሁለት ቬክተሮች ተሰጠውናል ብለን ብናስብ the vector product of the two vectors are represented by እንደዚህ ነው ቬክተር ፕሮዳክትን ሪፕሬዘንት የምናደርገው ቬክተር A ታረጉና ክሮስ ቬክተር B እናደርጋለን። This is a representation of cross product or vector product. Due to the presence of this x እቺ x በመኖሯ ምክንያት ክሮስ ፕሮዳክት እንለዋለን ወይም ደግሞ ከዚህ ጋር እንዳለው ቬክተር ፕሮዳክት ስኬላር እና ዶት እንዳልነው ሁሉ ይሄንንም ቬክተር ኦር ክሮስ ፕሮዳክት እያልን እንጠራለን። ምክንያቱም እዚች ጋር ያለችውን ሲምቦል ብታዩ ክሮስ እንላታለን ወይም ኤክስ የምትመስለው ሲምቦል ቴክስታችሁ ላይ በቬክተር ኤ እና በቬክተር ቢ መካከል ያለችው ማለት ክሮስ ነች። ሌላው ፖይንት ቬክተር ፕሮዳክት ላይ ቬክተር ኤ እና ቬክተር ቢ ቬክተርስ ናቸው። ኦኬ ቬክተሮች ናቸው። ማግኒቱድ ያላቸው ዳይሬክሽን አላቸው። የምናገኘው ሁለቱን አባስተን በቬክተር ፕሮዳክት የምናገኘው ሪዛልት another vector ነው። ኦኬ the vector product of two vectors gives you another vector. ሁለት ቬክተሮችን በክሮስ ወይም በቬክተር ፕሮዳክት ስታባዙ የምታገኙት ሪዛልት another vector ነው። ኦኬ በስኬላር ፕሮዳክት ጊዜ ግን ሁለት ቬክተሮችን ስታባዙ በዶት ወይም በስኬላር የምታገኙት ሪዛልት ስኬላር ኳንቲቲ ነው ብለናል። ከዚህ ጋር ግን የምናገኘው የተለየ ሌላ ቬክተር ነው። ሪዛልቱ ላይ የምናገኘው ቬክተር ለቬክተር ኤም ለቬክተር ቢም ፐርፔንዲኩላር ነው ወይም በኤን ሃት ዳይሬክሽን ያለው። ኦኬ ኤን ሃት means it's a unit vector which is perpendicular to the plane that vectors A and B are in ተብለናል። ስለዚህ ኤን ሃት የምንላት ዩኒት ቬክተር ነች። እቺ ዩኒት ቬክተር ለኤም ለቢም ፐርፔንዲኩላር ናት። ኤ ክሮስ ቢም በሷ ዳይሬክሽን ያለ። በዚህ ምክንያት ኤ ክሮስ ቢ የምናገኘው ሪዛልት አናዘር ቬክተር ያልነው ለቬክተር ኤም ለቬክተር ቢም ፐርፔንዲኩላር ነው። ይሄን ፕሌን የናንተ የደብተራችሁ ወረቀት አድርጋችሁ ብታስቡት ሁለት ቬክተሮችን ይዟል። ይሄን ቬክተር ኤ ብንለው ይሄኛውን ቢጫውን ቬክተር ቢ ብንል and the angle between the two theta ቢሰጠን A cross ወይም ቬክተር ፕሮዳክት ኦፍ ቬክተር B ብንባል ዳይሬክሽን ወዴት ነው? ለኤም ለቢም ፐርፔንዲኩላር ቬክተር እናስቀምጣለን። ኦኬ A cross B ማለት እሱ ነው። ከዚህ ጋር እንዳስቀመጥኩት ይሆናል። ይሄ ነጩ ቬክተር A cross ቬክተር B ነው። እሱ የመጣልን ሪዛልት ለቢ ፐርፔንዲኩላር ነው ራሱን ችሎ። ኦኬ ለኤም ፐርፔንዲኩላር ነው። ለሁለቱ ቬክተሮች ፐርፔንዲኩላር ነው። ያ ማለት ምን ማለት ነው? የምናገኘው ሪዛልት A ክሮስ B የተባለው ለፕሌኑ ቬክተር A እና ቬክተር B ላሉበት ፕሌን ፐርፔንዲኩላር ነው ማለት ነው። ስለዚህ በዚህ መልኩ ዳይሬክሽኑን ማወቅ እንችላለን ወይም by using right hand rule እዚህ ጋር እንዳስቀመጥኩት right hand rule በመጠቀም ዳይሬክሽኑን ማግኘት እንችላለን። የሁለት ቬክተሮችን ቬክተር ፕሮዳክት ዳይሬክሽን በዚህ መልኩ ወይም ደግሞ በሌላ አነጋገር ኤን ሃት የምንላት ዩኒት ቬክተሯ የኤ ክሮስ ቢ በሱ ዳይሬክሽን ነች። ኦኬ በዚች ዳይሬክሽን
በነጩ ሳይድ ነው ፖይንት የምታረግ እቺን ዳይሬክሽን ኤ እና ሃት እንላታለን ዩኒት ቬክተር ነች እቺ ዩኒት ቬክተር ለቬክተር ኤም ለቬክተር ቢም ፐርፔንዲኩላር ነች ወይም በሌላ አነጋገር እዚህ ጋር ላስቀመጥነው ፕሌን ፐርፔንዲኩላር ነች ይሄ ፕሌን ደግሞ ቬክተር ኤን እና ቬክተር ቢን የያዘ ነው ማለት ነው በዚህ መልኩ ዳይሬክሽኑን ማወቅ እንችላለን The vector product can also be expressed as ይሄንን በኔክስት ቪዲዮ ፓርት 2 እንሰራለታለን ኦኬ ቬክተሮች በኮምፖነንት ፎርም ሲሰጠን እንዴት አድርገን ነው ቬክተር ፕሮዳክታቸውን የምናገኝ የሚለውን አሁንም suppose vectors a and b ቢሰጡን and also the angle between them are given እንበል theta ማለት ነች እነዚህ ሶስቱ ነገሮች ከተሰጡን ቬክተር a and b and the angle between them ከተሰጠን እንዴት አድርገን ነው ቬክተር ፕሮዳክትን የምናሰላ ወደሚለው ሐሳብ እንምጣ ሪፕሬዘንት የምናደርገው ክሮስ ፕሮዳክትን a cross b አድርገን ነው ይሄ ማለት እንደዚህ አድርገን ማስላት እንችላለን by using this general formula magnitude of vector a times magnitude of vector b times sin theta times n hat እናደርጋለን እቺ n hat ምንድነች ዩኒት ቬክተር ነች ለቬክተር ኤም ለቬክተር ቢም ፐርፔንዲኩላር ነች ኦኬ ስለዚህ በዚህ ጀነራል ፎርሙላ መሰረት ማስላት እንችላለን በዚህ ጀነራል ፎርሙላ መሰረት ቬክተር ኤ እና ቬክተር ቢ ተሰጥቶን the angle between them ከተሰጠን by using this general formula we can find the vector product of two vectors ሌላው ሐሳብ ቬክተር ኤ እና ቬክተር ቢ በኮምፖነንት ፎርም ተሰጠውን ኦኬ በኮምፖነንት ፎርም ተሰጠውን በማዕከላቸው ያለውን አንግል አስሉ ከተባለን እንደዚህ አድርገን ማስላት እንችላለን sin theta is equals to both side by magnitude of vector a times magnitude of vector b ስታካፍሉት ከዚህ a cross b ይቀርላችኋል ወይም vector product of two vectors አለኝ divide by magnitude of vector a times magnitude of vector b times n hat የምትለው ትቀረኛለች ማለት ነው ስለዚህ በዚህ ጀነራል ፎርሙላ መሰረት ሳይን ቴታውን ማስላት እንችላለን ግን ያላየነውን አንድ ነገር ላሳያችሁና እቺን ኤን ሃት እንዴት እንደምናጠፋት እንይ a cross b ማለት እዚህ ጋር እንደምታዩት በቱ ዳይሜንሽናል ኬዝ ጊዜ ቬክተር a cross ቬክተር b በብራኬት ውስጥ ሆኖ ax times by minus ay times bx times n hat የምትላለች ሶ በ3 ዳይሜንሽናል ኬዝ ጊዜ ደግሞ ከዚህ ጋር እንደምታዩት ነው ይሄን በኔክስት ቪዲዮ እንዴት እንደመጣ እናያለን ግን ማሳየት የፈለኩ ምንድነው n hat የምትለው ቬክተር መኖሯን ነው ኦኬ በሁለቱ ቬክተሮች ክሮስ እናረግ ስለዚህ እዚህ ጋር ያለውን ሪዛልት ቬክተር a cross ቬክተር b ስታረጉ በቱ ዳይሜንሽናል ፕሌን ጊዜ n hat አብራ ስላለች n hat በn hat ይጣፋና ማግኒቱዱ ብቻ ይቀረናል ሳይን ቴታን በቀላሉ ማግኘት እንችላለን ማለት ነው ይሄ የሚያሳየው ጀነራል ፎርሙላው ነው ከጀነራል ፎርሙላው ተነስተን አንዳንድ ሐሳቦችን መነጋገር እንችላለን ከዚህ ጋር ያስቀመጥኩት እንደምታዩት ጀነራል ፎርሙላው ነው ቬክተር ፕሮዳክት ብንጠይቅ የኤን እና የቢን ማግኒቱድ ኦፍ ቬክተር ኤ ታይምስ ማግኒቱድ ኦፍ ቬክተር ቢ ታይምስ ሳይን ቴታ ታይምስ ኤን ሃት አድርገን እናስላለን ግን ሁለቱ ቬክተሮች ተሰጠውናል እንበል ቬክተር ኤ እና ቬክተር ቢን and the angle between the two vectors theta is equals to 0 degree ቢሆን የቬክተር ፕሮዳክቱ ማግኒቱዱ ምን ያህል ነው ጥያቄው ማግኒቱዱን ያልኩ ማግኒቱዱ ማለት ኤን ሃትን ሳጨምሩ ይሄ ሪዛልት ማለት ነው ኦኬ ቬክተር ምንለው ማግኒቱድ አለው ዳይሬክሽን አለው ዳይሬክሽኑን ፖይንት የምታረገው ኤን ሃት ነች እሷን ስናስቀር ወይም ስንተዋት ምኑ ይቀረናል ማግኒቱዱ ብቻ ይቀራል ሶ ቬክተር ኤ እና ቬክተር ቢ ተሰጥቷችሁ theta the angle between the two vectors 0 degree ከተቀበላችሁ የቬክተር ፕሮዳክቱ ማግኒቱድ ምን ያህል ይሆናል ነው ጥያቄው ሶ በዲፊኒሽኑ መሰረት a cross b ታረጋላችሁ is equals to magnitude of vector a times magnitude of vector b times sin theta በመትለው ቦታ sin 0 ኦኬ ታረጋላችሁ then sin 0 degree ሁሉ ጊዜ 0 ነው 0 times any magnitude 0 ይሰጣችኋል ስለዚህ ቬክተር ፕሮዳክታቸው የኤ እና የቢ ቬክተሮች 0 ይመጣል ማለት ነው ምን ማለት ነው the vector product of two parallel vectors is always 0 ነው ሁለት ቬክተሮች ፓራላል ከሆኑ በመካከላቸው ያለው አንግል 0 ዲግሪ ነው ተባብለናል 0 ዲግሪ ከሆነ ክሮስ ፕሮዳክት አይኖራቸውም
ስለዚህ እንደዚህ አድርጌ ልገልጸው እችላለሁ። if vector a parallel with vector b ከሆነ የሁለቱ ቬክተሮች ክሮስ ፕሮዳክት ቬክተር a ክሮስ ቬክተር b ብታረጉ ምን ይመጣላችኋል? 0። ኦኬ መቼ ነው ይሄ ኬዝ የሚሆን? ሁለቱ ቬክተሮች የተሰጡት ቬክተሮች ፓራላል ከሆኑ ወይም the angle between the two vectors 0 ዲግሪ ከሆነ። አሁንም ሁለቱ ቬክተሮች ተሰጠው ቴታ = 180 ዲግሪ ከሆነ ወይም ሁለቱ ቬክተሮች አንቲ ፓራላል ከሆኑ በመካከላቸው ያለው አንግል በሁለቱ ቬክተሮች መካከል ያለው አንግል 180 ዲግሪ ከሆነ አንቲ ፓራላል ቬክተርስ እንላቸዋለን። በዚህ ኬዝ ጊዜ የቬክተር ፕሮዳክታቸው ማግኒቲዩድ ምን ያህል ነው? በዲፊኒሽናችን መሰረት a ክሮስ b ታረጋላችሁ = magnitude of vector a times magnitude of vector b times sin ቴታ በምትለው ቦታ ቴታን 180 ዲግሪ ቢሰጥ ወይም በሁለቱ ቬክተሮች መካከል ያለው ይሄንን ያህል አንግል ቢሆን 180 ዲግሪ ታስቀምጣላችሁ። sin 180 ዲግሪ ደግሞ ሁሉ ጊዜም ይሄም 0 ነው። 0 times any magnitude አሁንም 0 ይሰጣችኋል። ኦኬ ጀነራላይዝ ስናደርገው the vector product of two anti-parallel vectors is always 0። ሁለት ቬክተሮች አንቲፓራላል ከሆኑ ወይም በመካከላቸው ያለው አንግል 180 ዲግሪ ከሆነ ቬክተር ፕሮዳክታቸው 0 ነው የሚመጣ። ሌላው የምናየው ሐሳብ አሁንም ሁለቱ ቬክተሮች ተሰጠውን the angle between the two vectors theta 90 ዲግሪ ብንቀበል የቬክተር ፕሮዳክቱ ማግኒቲዩድ ምን ያህል ነው ተብለን ብንጠየቅ vector a cross vector b ታረጋላችሁ then by using general formula magnitude of vector a times magnitude of vector b times sin theta በምትለው ቦታ 90 ዲግሪን እንውሰድ። ኦኬ ቢሆን ብለን ያያሰብን ነው sin 90 then sin 90 ደግሞ ሁሉ ጊዜም አንድ ነው የሚመጣላችሁ 1 times this magnitude ራሱን ነው የሚሰጣችሁ። ስለዚህ a cross b = ምን ይመጣላችኋል? magnitude of vector a times magnitude of vector b ይሆናል። ሁለት ቬክተሮች ፐርፔንዲኩላር ሲሆኑ ያ ማለት ምን ማለት ነው? በመካከላቸው ያለው አንግል 90 ዲግሪ ሲሆን የቬክተር ፕሮዳክቱ ማግኒቲዩድ ማክሲመም ነው። ማክሲመም ሪዛልት የምታገኙ ሁለቱ ቬክተሮች ፐርፔንዲኩላር ወይም ኦርቶጎናል ሲሆኑ ነው። በስኬላር ፕሮዳክት ጊዜ ግን ሁለቱ ቬክተሮች ፐርፔንዲኩላር ከሆኑ ዶት ወይም ስኬላር ፕሮዳክታቸው 0 ነው የሚመጣ። በዚህ ኬዝ ጊዜ ግን ማክሲመም ታገኛላችሁ። ማክሲመም ሪዛልት የሚገኘው ትልቅ የሆነ ማግኒቲዩድ የሚገኘው በመካከላቸው ያለው አንግል 90 ሲሆን ነው። this is the basic difference between vector and scalar product የምንለው ማለት ነው። አንዱ ዲፈረንሳቸው ይሄ ነው። ሌላም ዲፈረንስ አላቸው፣ እሱን ለእናንተ ተዋለው። በሁለቱ መካከል ያለው ልዩነት አስቡ። እዚህ ጋር ግን ያየነው when vectors a and b are perpendicular the magnitude of the vector product will be maximum. okay maximum result የምናገኝ በዚህ ኬዝ ጊዜ ነው። ወደ ቴክስታችሁ ሐሳብ ስንመለስ we can work out the size of the angle by rearranging the equation for the vector product. so የቅድሙን ኢኩዌሽን እኔ እንዳረኩት ሪአሬንጅ ስታረጉት ከዚህ ትደርሳላችሁ። but ቬክተሮቹ በኮምፖነንት ፎርም ከተሰጠን vector a cross vector b ስታረጉ ይሄንን ታገኛላችሁ ax by minus ay bx in the n hat direction. so this divide by this ስታረጉ n hat by n hat ይጣፋና ይሄንን ይመስልላችኋል። ኦኬ magnitude divide by magnitude ከዛ sin theta ማግኘት እንችላለን። ሲምፕሊ ይሄ ነው ቴክስታችሁ ላይ የተቀመጠው ነገር። ኦኬ እያንዳንዱን ያብራራው ስለሄድኩ በቀላሉ አንደርስታንድ ታረጉታላችሁ ብዬ ተስፋ አደርጋለሁ። ሌላው የምናየው ራይት ሃንድ ሩልን ተጠቅመን እንዴት ነው ዳይሬክሽንን የምናገኝ የሁለት ቬክተሮች ክሮስ ፕሮዳክት ዳይሬክሽን የምናገኝ። ክሮስ ፕሮዳክታቸው ቬክተር ነው ብለናል። ስለዚህ ቬክተር ከሆነ ማግኒቲዩድም ዳይሬክሽንም ይኖረዋል። ዳይሬክሽኑ ወዴት አቅጣጫ ነው ተብለን ብንጠይቅ by using right hand rule ወይም የቀኝ እጃችንን በመጠቀም የአንድ ቬክተር ክሮስ ፕሮዳክት ቬክተር ዳይሬክሽን ማግኘት እንችላለን። እዚህ ጋር እንደምታዩት a እና b የሚባሉ ቬክተሮች ተቀብለናል። look this is vector a ይሁን እዚህ ጋር በእጅ የተቀመጠውን በመጠቀም and this one is vector b ይሁንና ክሮስ ፕሮዳክታቸውን የሁለቱን ቬክተር ፈልጉ ብትባሉ ቬክተር a ክሮስ ቬክተር b ዳይሬክሽን ወዴት ነው ፖይንት የሚያደርግ ተብለን ብንጠየቅ ምንድነው የምታረጉ? ይሄኛውን ጣታችሁን በአንደኛው ቬክተር ዳይሬክሽን ታረጋላችሁ።
ሌላኛውን ጣታችሁን ከዚህ ጋር ያለውን በቀይ ቬክተር እዚህ ጋር ባለው ታስቀምጡና the direction of the thumb ወይም የአውራ ጣታችሁ ዳይሬክሽን የA cross B ቬክተር ዳይሬክሽን ያሳያችኋል። ያ ማለት በዛ ፎርም ስታስቀምጡት የመጀመሪያ ጣታችሁን በዚህኛው ዳይሬክሽን ስታስቀምጡ የሁለተኛ ጣታችሁን ዳይሬክሽን በዚህኛው ሳይድ ስታስቀምጡ እዚህ ጋር ባስቀመጥኩት አውራ ጣታችሁ ፖይንት የሚያደርገው ወደዚህ ዳይሬክሽን ይሆናል ማለት ነው። ይሄኛው ቬክተር ደግሞ ቬክተር A ክሮስ ቬክተር B እንለዋለን። ይሄ ቬክተር ፐርፔንዲኩላር ቱ A ነው። ለA ፐርፔንዲኩላር ነው፣ ለBም ፐርፔንዲኩላር ነው ይሄ ቬክተር። ኦኬ ለሁለቱም ቬክተሮች ፐርፔንዲኩላር ነው። ስለዚህ A እና B የሆነ ፕሌን ላይ ቢኖሩ ኦኬ የሆነ ፕሌን ወይም እንደናንተ ደብተር ወረቀት ላይ ቢኖሩ የምታገኙት የሁለቱ ክሮስ ፕሮዳክት ወይም ቬክተር ፕሮዳክት ከፔጁ ወደ ላይ ወይም ከፔጁ ወደ ታች ነው። እሱ ራሱ ሌላ ነው። ግን ከፔጁ ወደ ላይ ወይም የአውራ ጣታችሁ ዳይሬክሽን ፖይንት የሚያደርገው የቬክተር A ክሮስ ቬክተር B by using right hand rule ቬክተር ፕሮዳክቱን ዳይሬክሽን ማግኘት እንችላለን። የዛሬ ቪዲዮ ይሄንን ይመስላል። ያልገባችሁ የምትጠይቁኝ ነገር ካለ አስተያየት ካላችሁ ልጽፉልኝ ትችላላችሁ። የምታዩት ልጆች ለጓደኞቻችሁ ሼር አድርጉት። አመሰግናለሁ።